ሰላም ጤና ይስጥልን ውድ ተመልካቾቻችን የለቱ መረጃዎች ይዘንላችሁ ቀርበናል በቅድሚያ ማርስተ ዜና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሶስተኛ መደበኛ ጠቅላላ ጉባኤውን አካሄደ በቤተ ክርስቲያን ውስጥ በከፍተኛ አመራ ደረጃ የሴቶችን ተሳትፎ ለማረጋገጥ በሚቻልባቸው መንገድ ዙሪያ የስልጠናና የምክክር መድረግ ተካሄደ ከውጭ በሱዳን የሚገኙ ክርስቲያኖች በእርስ በርስ ጦርነት መሀል እንደ ተሰማቸው ተናገሩ ውድ ተመልካቾቻችን ከእናንተ ጋር አብረር የምቆየው እኔ ጽጌሬ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር ነው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሶስተኛ መደበኛ ጉባኤውን አካሄደ ሮማን ከሊል እንደሚከተለው ታቀርበዋለች የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ሶስተኛ መደበኛ ጠቅላላ ጉባኤውን አካሄደ ግንቦት 15 ቀን 2016 ዓ ም በመካነ ሴሚናሪየም የመሰብሰቢያ አዳራሽ በተካሄደው ጉባኤ ላይ በጉባኤው የካውንስሉ አባል ቤተ እምነቶች የአብያተ ክርስቲያን መሪዎች የቤተ እምነት መሪዎችም ተካፍለዋል የካውንስሉ ፕሬዝዳንት ዶክተር ጣሰው ገብሬ የእንኳን መጣችሁ መልእክት አስተላልፈው ጉባኤውንም አስጀምረዋል በጉባኤው የሰላም ሚኒስቴር ተወካይ ዶክተር አወቀ አጥናፉ ያስተላለፉት መልእክት የወንጌል አማኞች ሰላምን ጠንቅቃችሁ ታውቃላችሁ ከዚህ በበለጠ ለሰላም ስሩ ሲሉም ተናግረዋል እንዲሁም የመጽሐፍ ቅዱስ ማህበር ፕሬዚዳንት አቶ ይልማጌት አሁን ለጉባኤው ሰላምታን አቅርበዋል በዕለቱ ጥሪ የተደረገላቸው እንግዶች ከሀገር ውስጥና ከመላው ዓለም ስብሰባውን የተካፈሉና ለጠቅላላ ጉባኤው መልእክት ያስተላለፉ ሲሆን በአባላት መካከል ሊኖር ስለሚገባ መጽሐፍ ቅዱሳዊ ፍቅር የእግዚአብሔር ቃል መልእክትም ቀርቧል ጠቅላላ ጉባኤው በተለያዩ ሀገራዊ ጉዳዮች አጀ ጋዜንዳ አድርጎ ከመወያየት ባሻገር ያለፈውን አመት የስራ ክንውን ሪፖርት ና የቀጣይ አመት እቅድ ቀርቦ ውይይትን በማድረግ አጽድቋል በካውንስሉ አባል መካከል ተከስቶ የነበረውን ክፍተት በውይይት እንዲፈታ ላደረጉ መሪዎችም ምስጋናና እውቅና ተሰጥቷል በዚህ ጉባኤ ላይ ቀደም ብሎ በነበሩት አመታት በካውንስሉ አባላት መካከል የተፈጠረውን ችግር ብስለትና ስክነት በተሞላ መንገድ በንግግር እንዲፈታ የላቀ አስተዋጽኦ ላበረከቱ ወገኖች ማለትም ለመ መጋቢ ደሳለኝ አበበ ለመጋቢ ጻድቁ አብዶ ለዶክተር ጣሰው ገብሪ ለቄስ ደረጀ ጀንበሩና ለሐዋርያ ዮሐንስ ግርማ በጠቅላላ ጉባኤ ከፍተኛ ምስጋናና እውቅናም ተሰጥቷቸዋል በተጨማሪም ለቄስ ዶክተር ቶሎሳ ጉዲና ለቄስ ዶክተር ዮናስ ሲገዙና ለአቶ ሽፈራው ወልደ ሚካኤል በታዛቢነት ላበረከቱት የማይተካሚና ዕውቅናም ተሰጥቷቸዋል በቀረበው እቅድ ከጉባኤው ለተነሱ ጥያቄዎች የካውንስሉ ጠቅላይ ጸሀፊ ቄስ ደረጀ ጀንበሩ ምላሽ ምላሽና ማብራሪያም ሰጥተዋል ያስተምሮትና የልምምድ ችግር ባለባቸው አራት ተቋማትና የተቋማቱ መሪዎች ላይም እግድ ተደርጓል በቀጣይ ማህበራዊ ሚዲያዎችን በመጠቀም መጽሐፍ ቅዱሳዊ መልእክቶችን በሚያስተላልፉና ሆን ብለው የወንጌል አማኞችን ገጽታ በሚያጠፉ ግለሰቦች ላይ ከሚመለከታቸው አካላት ጋር በመመካከር አስተማሪ የእርምት እርምጃ እንዲወሰድ አቅጣጫ የተቀመጠ ሲሆን የካውንስሉ ጽፈት ቤት የጠቅላላ ጉባኤ ውሳኔዎች አግባብነት ባላቸው መመሪያዎች መሰረት እያከናወነ ይፋ እንደሚያደርግም ይጠበቃል በመጨረሻም የካውንስሉ ጽፈት ቤት ኃላፊ መጋቢ ጌትነት ለማ ቃለ ጉባኤውን አቅርበው በውን ቃለ ጉባኤ በሙሉ ድምፅ ጸድቆ ጉባኤው በጸሎት ተጠናቋል መረጃውን ከካውንስሉ እንዲሁም ከመሰረተ ክርስቶስ ቤተ ክርስቲያን የፌስቡክ ገጽ አገኘ ነው የቡራ መራ ክልል የመጽሐፍ ቅዱስ ኮሌጅ በዲግሪና በዲፕሎማ ደረጃ በነገረ መለኮት ያሰለጠናቸውን አገልጋዮች አስመረቀ የመጽሐፍ ቅዱስ ኮሌጅ በቅርቡ ከአዲስ አበባ ክልል የነበሩ አጥቢያዎችን በማደራጀት በራሱ ክልል ሆኖ ከተደራጀው ቡራዮ ወልመራ ክልል ስር የሚተዳደርና በመሰረተ ክርስቶስ ሴሚናሪም ካሉ 18 ኮሌጆች አንዱ ነው ኮሌጁም በድግሪና በዲፕሎማ ደረጃ በነገረ መለኮት ያሰለጠናቸውን 77 አገልጋዮች አስመርቋል በመሆኑም ተመራቂዎችና አስመራቂዎች እንኳን ደሳላችሁ ስትል ቤተ ክርስቲያኒቱ በፌስቡክ ገጿ አስፍራለች በቤተ ክርስቲያን ውስጥ በከፍተኛ አመራር ደረጃ የሴቶችን ተሳትፎ ለማረጋገጥ በሚቻልባቸው መንገድ የስልጠናና የምክክር መድረክ ተካሄደ ሪፖርተራችን ሮማን ከሊል እንደሚከተለው ታቀርበዋለች በቤተ ክርስቲያን ውስጥ በከፍተኛ አመራር ደረጃ የሴቶች ተሳትፎ ለማረጋገጥ በሚቻልባቸው መንገድ የስልጠናና የምክክር መድረክ ተካሄደ በቤተ ክርስቲያኒቱ ከፍተኛ አመራር ደረጃ እኩልና ትርጉም ያለው የሴቶች ተሳትፎን ማረጋገጥ በሚቻልባቸው መንገዶች ዙሪያ ስልጠናና ምክክር በአዲስ አበባ ከተማ ከግንቦት 13 እስከ 14 2016 ዓ ም በጉዲናቱምሳ ሁለንተናዊ የስልጠና ማዕከል ተካሂዷል ስልጠናው የቤተ ክርስቲያኒቱ የሴቶች አገልግሎት ዲፓርትመንት ከአለም ሉተራን አብያተ ክርስቲያን ጋር በትብብር ያዘጋጀ ሲሆን በሲነዶስ የሴቶች አገልግሎት ዳይሬክተሮች የሲነዶስ መሪዎችና የቤተ ክርስቲያኒቱ የሴቶች አገልግሎት ቦርድን አሳትፏል የምክክር መርሃ ግብሩን የቤተ ክርስቲያኒቱ ፕሬዝደንት ቄስ ዶክተር ዮናስ በከፈቱበት ወቅት የስራ ተጾታ ፍትህ ከእግዚአብሔር ለሰው ልጆች ሁሉን የተሰጠ ስጦታ መሆኑን ጠቅሰው በቤተ ክርስቲያኒቱ በአገልግሎት ላይ የሚገኙ ሴት አገልጋዮች ሙሉ አቅማቸውን በመጠቀም በተሰጣቸው ሀላፊነት ልክ ማገልገል እንዲችሉ አመቺ ሁኔታን ሊፈጠርላቸው እንደሚገባም ተናግረዋል ተሳታፊዎቹ ወደ መጡባቸው ሲነዱሱ ሲመለሱ ከምክክሩ የተገኙትን ግንዛ ግንዛቤዎችን ሰፋ ባሉ መድረኮች ለሰፊው የቤተ ክርስቲያኒቱ መዋቅር የማካፈል ሀላፊነት እንዳለባቸው ፕሬዝዳንቱ ጨምረው አሳስበዋል ይህ ምክክር በማዕከል በምዕራብና ደቡብ ምዕራብ የሚገኙ ሲነዶሶችን ያሳተፈ ሲሆን በየካቲት ወር በአዋሳ ከተማ ለደቡብ ክላስተር ከተደረገው የምክክር ጉባኤ የቀጠለም ነው መረጃው ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ይገኛሉ አሁን ደግሞ ወደ ውጭ አገራ ዜናዎች እናልፋለን በሱዳን የሚገኙ ክርስቲያኖች በእርስ በርስ ጦርነት መሀል እንደተዘነጉ እንደሚሰማቸው ተናገሩ ሪፖርተራችን አማዶል ዴቢሶ እንደሚከተለው ያቀርበዋል በሱዳን የሚገኙ ክርስቲያኖች አስከፊ በሆነ እርስ በርስ ጦርነት ውስጥ ለአንድ ዓመት ተረስተናል በማለት ተናግረዋል ይህንንም የተናገሩት የሰብ ሳራን አካባቢን በመጎብኘት ላይ የኦፕንዶርስ የበጎ አድራጎች ተወካይ ኢሊያ ጃዲ ነው ጦርነቱ ከፊ አስከፊ እየሆነ መጥቷል ነገር ግን ከውጭ አለም ምንም አይነት ምላሽ የለም እና የተታውን እንደሆነ እየተሰማን ነው ሱዳን በዓለማችን ከፍተኛውን የተፈናቃይ ተፈናቃይ ቁጥር እያስተናገደች ነው ከ ሚሊዮን በላይ ሰዎች የዓለማችንን ትልቁን ራብ እየተጋፈጡ ለህይወታቸው ሲሉ ሸሽተዋል እናም ከሌሎች ክስተቶች አንጻር ማግኘት የሚገባንን ያል ትኩረት እያገኘን አይደለም በማለት ተናግረዋል በሱዳን አርምድ ፎርስ ና በራፒድ ሰፖርት ፎርስ መካከል እየተካሄደ ያለው ጦርነት በሀገሪቱ የሚገኙ ሁለት ሚሊዮን ክርስቲያኖችን ከፍተኛ አደጋና ስጋት ውስጥ የከተተ ነው የእስልምና እምነት ተከታዮች የሚበዙባት ይቺ ሀገር በኦፕንዶርስ ሪፖርት መሰረት በዓለማችን ካሉ ሀገራት ለክርስትና አደጋች በመሆን ስምንተኛውን ደረጃ ይዛለች ከቤተ ክርስቲያን መሪዎች ጋር ቆይታ ማድረግ የቻሉት ጃዲ ስለ ሁኔታው ሲያስረዱ ምንም አይነት ደህንነትና ጥበቃ የለም እና ይህንን ሁኔታ እድል ተጠቃሚዎች ይጠቀሙበታል ክርስቲያኖችና ቤተ ክርስቲያኖች ከፍተኛ ጥቃት እያስተናገዱ ነው በማለት ተናግረዋል በቀጥታም ሆነ በዙ አዋሪ ወደ 150 የሚጠጉ ቤተ ክርስቲያኖች ከጥቅም ውጭ የሆኑ ሲሆን ክርስቲያኖች ከቤት ንብረታቸው እንዲፈናቀሉ ከመደረጋቸው በተጨማሪም ከሌሎች ክርስቲያኖችና ህብረቶች ጋር ያላቸው መቀራረብ እንዲቋረጥ ሆነዋል አቶ ጃዲ የዓለም አቀፉ ማህበረሰብ እርምጃ እንዲወስዱ የተማጸሙ ሲሆን ሱዳን ሌላኛዋ ሊቢያ እንዳትሆነ እንደሚፈሩም ተናግረዋል መረጃውን ከፕሪሚየር ክርስቲያኒስ አገኘ ነው ባልተጣራ የስድብ ውንጀላ ምክንያት በፓኪስታን በክርስቲያኖች ላይ ጥቃት ደረሰ በባለፈው ቅዳሜ የክርስቲያንን ማህበረሰቦች በጽንፈኞች አማካኝነት በምስራቂው ፑንጃብ አውራጃ ጥቃት ደርሶባቸዋል ጥቃቱ የተመራውም ጥቃቱ የተመራውም የአካባቢው ነዋሪዎች በሆኑት የሃይማኖት መሪዎች ሲሆኑ መነሻቸውም የስድብ ወንጀል ባደረገው ጥቃትም ውድመት መድረሱ ተገልጿል በማህበራዊ ሚዲያ በተሰራጨውም ተንቀሳቃሽ ምስል እየደማ ሰው በሰው ተከቦና አዳጊ ወጣቶች ንብረት ሲያወድሙ ይታያል የሳር ጎዳ ከተማ ነዋሪዎች የሆኑት ግለሰቦች የሰባ አመት ክርስቲያን ቁርአንን አቃጧል በሚል ጥቃት ነበር ጥቃቱን ያደረሱት በቁጣ የተንገበገቡትም ነዋሪዎችም የተከሳሹን አነስተኛ የጫማ ፋብሪካ አውድመውበታል ፋራዝ ፐርቫኤዝ የተሰኘው ግለሰብ በኤክስ ላይ ተንቀሳቃሽ ምስሎችን እያጋራ በቲግቫ ና ለባይቅ ጽንፈኞች የእስልምና እምነት ተከታዮች በማሂጃብ የሚገኙ ክርስቲያኖች ላይ ጥቃት አድርሰዋል እንዲሁም የተለያዩ አቤተ ክርስቲያናትና ቤቶች ጋይተዋል በማለትም ጽፎ ነበር በማህበራዊ ሚዲያ የተዛዋወሩ የሚገኙ ምስሎች እውነተኞች የሆኑ አይሆኑ ለማወቅ ትንሽ አዳጋች ሆኗል የሳር ጉዳህ ፖሊስ ዋና ሳሪ ካህን በበኩሉ ከጥቃቱ ውስጥም አምስት ሰዎችን ማዳን እንደተቻለና ጥቃት አድራሾቹን ፖሊስ ላይ ጭምር በድንጋይና በጡብ ጥቃት ለማድረስ መሞከራቸውን ተናግረዋል የፖሊስ አዛዡ እንዳሉት ሁኔታው ቀስ በቀስ በቁጥጥር ስር የዋለ ሲሆን በስድብ ወንጀል የተከሰሰው ሰው በማረሚያ ቤት ምርመራ እየተደረገበት ይገኛል አሁን በሳር ጎዳ አካባቢ ያሉ ክርስቲያኖች ለመጠበቅ ከ200 በላይ የጸጥታ አካላት እንደተመደቡ ተገልጿል ፖሊስ በፍጥነት እርምጃ በመውሰዴ የሳር ጎዳ ክርስቲያን ማህበረሰብ ከከፍተኛ ጉዳት አምልጧል ቢልም በማህበራዊ ሚዲያዎች የተላለፉት ምስል ግን ሀሰተኛ ነው ሲል ተደምጧል መረጃውን ከክርስቲያን ፖስት አገኘ ነው በሄይቲ ሚሽነሪ ጥንዶችና አንድ የአገልግሎት መሪ መገደላቸው ተገለጸ ሪፖርተራችን አማሉን ሌቢሶ እንደሚከተሉ ያቀርበዋል በክርስቲያን ሚሽን ድርጅት ውስጥ የሚሰራ የሄይቲ ዜጋ የሆነ ግለሰብ ና አሜሪካውያን የሆኑ ጥንዶች በወረወሎች ቡድን አማካኝነት ፓርት አዩ ፓሪንስ አካባቢ ሐሙስ ምሽት ተገድለዋል። የወንጌል ስርጭት ቡድኑ በቤተ ክርስቲያን ውስጥ ከተዘጋጀ ወጣቶች ፕሮግራም ሲወጣ ከሰዓት አካባቢ መታገቱ ታውቆ ነበረ ናታሊ ና ዳቪ ሎይድ ከአሜሪካ ኦክላሆማ ወደ ሄቲ በፍረንጆቹ 2022 ለወንጌል አገልግሎት የመጡ ሲሆን የተገደለው ሶስተኛው ግለሰብ ጁድ ሞንቲስ የተሰኘ ድርጅት ዳይሬክተር ነው የዳቪ ወላጆች በ200 ዓ ም የመሰረቱት የወንጌል ስርጭት አገልግሎት ይህ ሲሆን ሐሙስ ከምሽቱ 3 ሰዓት ላይ እንደተገደሉ የሚያሳይ መረጃ 48 ሰዓት ላይ ፌስቡክ ላይ ተለቆም ነበረ ልጃቸውን ያጡት ጥንዶችን በማህበራዊ ሚዲያቸው የተሰማቸውን ከፍትን የልብ ስብራት አስፍረዋል የናታሊ አባት ልቤ በጣም ተሰባብሯል እንደዚህ አይነት ስብራት ተሰምቶ አቅም እንደሚታወቀው ሴት ልጅና ና ባለቤቷ በኬቲ የሙሉ ጊዜ ሚሽነሪዎች ነበሩ በወረበሎች በደረሰባቸው ጥቃት ሁለቱም ተገድለዋል አንድ ላይ ወደ መንግስት ተሰማይ ሄደዋል በማለት የተፈጠረውን ነገር በተመለከተ በማህበራዊ ሚዲያ የተሰማውን አጋርተዋል የተገደሉት ሶስት ማቾች በቤተ ክርስቲያን ውስጥ ከተዘጋጁ የወጣቶች ፕሮግራም ሲወጡ ነው በሶስት መኪና ተጭኖ የመጡ ሰዎች እጅ ውስጥ የገቡት ህይወታቸው አደጋ ላይ ነበረ የቻልኩትን የአል ፖሊስ እንዲያስመለጣቸው ለማድረግ ሞክሬ ነበር ነገር ግን አልተሳካልኝ የሚላል ጸሐፊው በውል የማይታወቀው የፌስቡክ ልጥፍ ሚሽን ሲኒሄት የተሰኘው የክርስቲያን ድርጅት በኢቲ ቋሚ መኖሪያ ቦታዎችን ለልጆች ማመቻችትን ጨምሮ ትምህርት ቤት ዳቦ ቤቶችን በመክፈት የተለያዩ እርዳታዎችን የሚያመቻች አገልግሎት ነው በሁለት ቋሚ የመኖሪያ ቤቶች ወደ 6 የሚጠጉ ልጆች በጋራ ይኖራሉ እንዲሁም በኦንኤስፔር አሊያም መልካም ተስፋ በሚል የሚታወቀው ትምህርት ቤት ቤተ ክርስቲያንና የዳቦ መጋገሪያ በሚሽን አገልግሎቱ ስር ላደጉ ልጆች ስራ ድልን በመፍጠር ሲያገለግል ቆይተዋል በፈረንጆቹ 201 የሄቲ ፕሬዝዳንት መገደልን ተከትሎ የሰላም መደፍረስ የማያጣት የሄቲ ዋና ከተማ 90 በመቶ በሎች ቁጥጥር ስል ከዋሌች ሰንበትበት ብላለች በዚህም በሎች ጥቃት 2500 የሚያሉ ሰዎች ህይወት እስከ ማጣት የሚያደርስ አደጋ የደርሰባቸው ሲሆን 350 የሚሆኑ ዜጎች እንደተፈናቀሉ ተመዳ ሳውቋል በኬኔ ፖሊስ አባላት የሚመራ ና ከቺሊ ከጀማይካ ከግሬናዳ ከብሩንዲ ከናይጄሪያ እንዲሁም ከተለያዩ ሀገር የተወጣጡ የጸጥታ አካላት ያሉበት ቡድን የሄቲን ፖሊስ ለመደገፍ ወደ ሄቲ እንደሚያቀና ተገልጠል ገልጿል መረጃውን ከክርስቲያን ቱዲ ያገኝ ነው በስኮትላንድ ሃይማኖት የለሽነት እያሻቀበ እንደመጣ ተገለጸ በስኮትላንድ የወጣ አዲስ መረጃ ለመጀመሪያ ጊዜ ከስኮትላንድ ዜጎች አብዛኞቹን ሃይማኖት የለሽ መሆናቸውን አሳውቋል ለመጨረሻ ጊዜ በተካሄደው ቆጠራ ሃይማኖታቸውን ሲጠየቁ 5ሳ1 በመቶ የሚያክሉት የስኮትላንድ ዜጎች ሃይማኖት እንደሌላቸው ተናግረዋል እንደ ኢሮፒያን አቆጣጠር በ2011 በተደረገው ቆጠራ ግን ሃይማኖት የለሽ እንደሆኑ የገለጹ ዜጎች መጠን 36 በመቶ ነበር የስኮትላንድ ቤተ ክርስቲያን የሚለው መልስም በአብዛኛው ከተመለሰበት ናሂቼይላን የሮማን ካቶሊክ የሚል መልስ ከተመለሰበት ከኢንቨርክ ላይ ውጪ ሁሉም አካባቢዎች ላይ የሃይማኖት የለሽ ቁጥር ይበዛል የስኮትላንድ ቤተ ክርስቲያን በስኮትላንድ ያሏትን አባላቶች በ11 ዓመት ውስጥ በ በመቶ አታለች በስኮትላንድ አናሳ የቡድን እምነት የሚከተሉ ሰዎች ቁጥር ግን በማሻቀብ ላይ ይገኛል መረጃውን ከክርስቲያን ቱዲ ያገኘ ነው ውድ ተመልካቾቻችን ከያዝልላችሁ መረጃዎች ወደ መጨረሻው ስናልፍ በአልጄሪያ ለ20 አመታት ያህል የጠፋው ግለሰብ ከቤቱ መቶ ሜትር ርቀት ላይ ተገኝቷል ሪፖርተራችን አማኑኤል ዴቪሶ እንደሚከተለ ያቀርበዋል እንደ አውሮፓን አቆጣጠር በ1998 ዓ ም በማለዳ ነበር ከቤቱ እንደወጣ የቀረው የተገኘውም ከመኖሪያ ቤቱ 200 ሜትር ርቀት ላይ በሚገኘው በጎረቤቱ መኖሪያ ቤት ውስጥ ነው ኦማር ቢን ኡምራን ከቤቱ ደጀልፋ አልጄሪያ ሲጠፋ ገና 17 ዓመት ልጅ ነበረ ጊዜው የአልጄሪያ እርስ በርስ ጦርነት ወቅት ነበረ በሀገሪቱ እጅግ ከፍተኛ የሆነ የሰላም ማጣት የተከሰተበትም ጊዜ ነበረ አብዛኛዎቹ ቤተሰቦቹ ና ጓደኞቹ በእርስ በርስ ጦርነት ወቅት ህይወታቸውን ካጡት ከ2000 ሰዎች ውስጥ አሊያም ከታገቱት 20 ሰዎች መካከል አንዱ እንዲያሁን ሰክተው ነበረ ከጥቂት ጊዜ ሙከራ በኋላ ባለስልጣናት እርሱ መፈለግ አቆሙ እናም በልጃቸው መጥፋት ተስፋ ሳይቆርጡ መፈለጋቸውን የቀጠሉት እናቱ ብቻ ነበሩ ሆኖ ምድል እናቱ ልጃቸውን የበላው ጅብ ሳይጮ በፈረንጆቹ 2013 ህይወታቸው ያልፋል ነገር ግን በያዝነወር የኦማር ጎረቤት ወንድም በማህበራዊ ሚዲያው ላይ ወንድሙ የአዳጊ የወጣቱ መታገት ላይ እጁ እንዳለበት ሀሳቡን ይሰጣል ሁለቱ ወንድማማቾች በውርስ ዙሪያ ጠብ ነበረባቸው እናም ወንድሙን በማሳሰር ውርሱን ለማስጠበቅ ሲል አንደኛው ወንድም እውነቱን ያወጣል እናም እቅዶ ተሳካለት የኦማር ዘመዶች በማህበራዊ ሚዲያ የተለጠፈውን የጎረቤታቸውን ወንድም ሀሳብ ተመለከቱት ፖሊስን በማናገርም የተጠርጣሪውን ጎረቤት ቤት ለመፈተሽ ፍቃድ ማግኘት ቻሉ ከሁለት ሳምንታት በፊት በተደረገው ፍተሻ የአርባዎቹ መጀመሪያ ላይ የሚገኘው ኦማር በተጠርጣሪ ጎረቤት የበግ ማጎሪያ ላይ የደረቀ ስር ተገኝተዋል የ61 ዓመቱ ተጠርጣሪ ቤቱ በሚፈተሽበት ጊዜ ሮጦ ለማምለጥ የሞከረ ሲሆን ነገር ግን በቁጥጥር ስር ውሎ በማረፊያ ቤት ይገኛል ኦማር በብኩሉ ፖሊሶች ወደ እርሱ ሲመጡ ግራ የተጋባ ሲሆን ዶክተሮች አካላዊና የምሮዊ ጉዳት እንደደረሰበት አረጋግጠዋል ሌሎች ጎረቤቶቹ በአልጄሪያ የዜና ክፍል አልካህባር እንደተናገሩት ተጠርጣሪው ማንም ሰው ወደ ቤቱ እንዲገባ አይፈቅድም ነበረ እና ምንም እንኳን ብቻውን ቢኖርም ምግብ ከውጭ ሲያዝግን ቢያንስ የሁለት ሰው የሚሆን ምግብ ነበር የሚያዘው ብለዋል አጋቾቹ በተጨማሪም የኦማር ቢን ኦምራንን ውሻ በመግደል ተከሷል የኦማር ቢን ውሻ ባለቤቱ በታገተበት ጊዜ የጎረቤቱ ቤት በሜዲ ጮ እንደነበር ያስታውሳሉ ምንም እንኳን በአጭር ጊዜ ውስጥ የት እንደገባ አይታወቅም እየተደረጉ ያሉት ምርመራዎች እንደቀጠሉ ሲሆን ኦማር ለፖሊስ በሰጠው ድምጽ ከታገተበት ቦታ ሆኖ ቤተሰቦቹ ሲያልፉ ማየት ይችል እንደነበር ነገር ግን ለእርዳታ መጥራት እንዳልቻለ ተናግረዋል መረጃውን ከዲቲ ሴንትራል አገኝ ነው ውድ ተመልካቾቻችን ለዛሬው ያዝንላችሁ መረጃዎች እነዚህን ይመስሉ ነበር ከእናንተ ጋር አብረናችሁ የቆየሁት እኔ ጽጌ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋር አብረን በመሆን ነበር ማንኛውም አስተያየት እንዲሁም የዜና ጥቆማ ካላችሁ ከስር በምትመለከቱት ስልቅ ቁጥር ልትጽፉልን አሊያም ልትደውሉልን ትችላላችሁ ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ